በዋናነት ችግር መስማቱ ደስ የሚያሰኝ ነገር አይደለም፣ የምስራች አይደለም። የችግሩ መፍትሄ ምን መሆን አለበት ነው። ችግሩን ካወቀን መፍትሄው ምን ይሁን ነው። እንግዲህ ብፁዕነታቸው በሚያደርጉት ጥረት ያው አዲስ አበባ ማለት የሰው ኃይል የገንዘብም ፍሰት ግንዛቤም ስልጣኔም ሁሉም ነገር ያለበት ዋና ከተማ እንደመሆኑ መጠን ሁሉም ነገር ከአዲስ አበባ ያው ትኩረት ይደረጋል። በእርግጥም እዚህም ችግር የለም ሁሉም ነገር አልጋ ባልጋ ነው ባይባልም፣ ግን ከባሰበቱ የተሻለ የበለጠ ደግሞ ካለ መካፈልና መረዳዳት ተገቢ ነው ነው። ስለዚህ ባጭሩ ቀጣይም ሌላ ስብሰባ ስላለ ወደ ቁም ነገሩ ስንሄድ ምንድን ነው መደረግ፣ ቅድም አሁን እንደ መንግስት ዩኒቨርሲቲ እዚያ ቢወድም አዲስ አበባ ያለው ዩኒቨርሲቲ ሌሎችም ክፍለ ሀገሮች ያሉት ዩኒቨርሲቲዎች ዩኒቨርሲቲን የመርዳት ሆስፒታል ሆስፒታልን የመርዳት እንዲህ አይነት ተቋም ተቋምን ከረዳ በመንግስት ደረጃ ጥሩ አስተሳሰብ እና አካሄድ ነው። በእኛስ በቤተ ክርስቲያን ደረጃ ምን መደረግ አለበት የሚል ነው። እስካሁን ድረስ በእርግጥም ጥቂትም ቢሆን በግልም ይሁን በአንዳንድ አድባራት በበጎ አድራጊዎች የተወሰነ ነገር ተደርጎ ሊሆን ይችላል። ያ የተደረገው የዕለት ፈጥኖ ደራሽ ነገር ለዕለቱ እንጂ መሰረታዊ ችግር የሚቀርፍ አይደለም። የምናውቀው ለምሳሌ ቦሌ ክፍለ ከተማ ከ15 ሚሊዮን በላይ የሚያወጣ ቁሳቁስ፣ ምግብ፣ ልብስ ይዞ አድርሷል። ከዛ በፊትም 1 ሚሊዮን ሰጥቷል። በየአድባራቱ ብዙ አላችሁ ይዛችሁ ሄዳችሁ እንዳላችሁ እናውቃለን። ያ እንግዲህ ለዕለቱ ፈጥኖ ለመድረስ ነው። አሁን ግን ጥያቄው ከዕለቱ አልፎ ለመኖር ምን ያስፈልጋል ነው። ስለዚህ አሁን እንግዲህ እንደ ደጉ ሳምራዊ ነው ማሰብ የሚገባው ማለት ነው። ይሄ አይመለከተኝም አያገባኝም የምንለው ጉዳይ አይደለም። ያው ብዙ ጊዜ ተደጋግሞ እንደሚባለው ለወደቀው ሰው የደረሰለት ሳምራዊ በመሆኑ ባልንጀራ ማለት እሱ እንደሆነ ተገልጿል። ካህኑም አይቶ ገለል አለ፣ ሌዋዊውም ገለል አለ። አሁን እኛም እንደዛ እንዳንሆን ነው። ሰምተናል። ሌዋውያንም ነን፣ የካህናት ዘር ነን፣ ቀጥታም ካህናትም ነን። ስለዚህ ሳምራውያን የሚባሉ በሰብአዊነት በሂውማኒቲ ተነሳስተው እምነት የሌላቸው ሰዎች እንኳን ብዙ እያደረጉ ነው። ለዚህ እንኳን ችግር ሳይቀር እንግዲህ በተለይ ከውጭ ዓለም ብዙ እምነት ሳይኖራቸው ደጋግ ስራዎች ይሰራሉ። እኛ የሃይማኖት ሀገር ነው። በተለይ ሰሜኑ ክፍል በጣም የሚገርም ነው። ሁለቱም የተጋጩት ክፍሎች ቅድም ብፁዕነታቸው እንዳሉት ማህተም ያላቸው ማለት ነው እና ይሄ አሳዛኝ ነገር ነው። ስለዚህ እንደ እምነታችንም እንደ ዜግነታችንም እንደ ሰብእናችንም ማሰብ አለብን ነው። እንግዲህ እንደ ምን መሆን አለበት ነው። በውይይት ጥቂት ቢዳብርም እኔ አቅጣጫዎችን ለመስጠት ቅድም እንዳልኩት ሆስፒታል ሆስፒታልን ተቋም ተቋምን ከረዳ የአዲስ አበባ አንድ ባለጸጋ ቤተ ክርስቲያን አንድ የጠፋውን በግንብ ባያሰራ በከበሩ ባዕድናት ባይሰራም እንደ አዲስ አበባ በጨፈቃ በእንጨት በጭቃ እንደገና መልሶ ለአምልኮ የሚሆን ነገር መስራት ግን ይችላል። አንድ ግለሰብ የሚሰራው ነው። ብዙ ከዚህ ንዋያ ቅድሳት አሉ። እቃ ቤት እንደው ብል የሚበላቸው ከብዛታቸው የተነሳም ደግሞ እንደው መግቢያ መውጫ ያሳጡ ንዋያ ቅድሳት እያድባራቱ አሉ። ስለዚህ አሁን እነዚህን ይሄ ጊዜው ነው ማለት ነው። እነዚያን ወስዶ አከፋፈል ነው። ያ ነው ተቋም ተቋምን ይረዳል ማለት ነው። መድኃኔዓለም አንዱን ቢረዳ፣ ገብርኤል ሌላውን ቢረዳ፣ ሚካኤል ሌላውን ቢረዳ ብቻ ነው። በተቋም ደረጃም ከተሰበሰበው በተቋሙ ውስጥ ካለው ምእመንና ካህንም በግል አስተዋጽኦ የሆነ ነገር
ተደርጎ የማሰባሰብ ስራ ቢሰራ አሁን የተባለው ለአንድ ቦታ ከባድ ቢሆንም እንደ አዲስ አበባ ሲታይ ሌሎቹም አህጉረ ስብከት ደግሞ እንደዚሁ ከተጨመሩበት ማንሳት ይቻላል ብለን እናምናለን። ስለዚህ አዲስ አበባ አርአያነቱ ነው በመጀመሪያ ሆኖ ሌሎቹም አህጉረ ስብከት በዚህ ጊዜ አቅም የላቸውም ማለት አይቻልም፣ ትንንሽም ነገር ቢሆን መስጠት እንዲችሉ የአዲስ አበባው ቢጀምር ጥሩ ነው። ስለዚህ በእንደዚህ አይነት መንገድ መርዳት ቢቻል። አሁን ትልልቅ ግዙፍ የሆኑ ህንፃዎች አሉ፣ የልማት ስራዎች አሉ። ሁሉም የኛው ነው፣ ያው እዛም ያለው የኛው ነው፣ እዚህም ያለው የኛው ነው። አሁን ስግብግብ መሆን አያስፈልግም ነው ቅድም እንዳሉት እሱነታቸው። አሁን ይሄኛው በጣም የበዛበትን መቀነስ ያስፈልጋል ማለት ነው። አካሉን ማመጣጠን ያስፈልጋል። ከበዛው ክፍል ላይ ቆርጦ ሌላው ለጎደለው አካል መጣፍ ያስፈልጋል። እና እኛ ይህን ያህል ስራ አለብን እንዲህ ነው እንዲህ ነው የምንለው ሁሉም የእግዚአብሔር ልጅ ሁሉም የእግዚአብሔር ቤት ስለሆነ በዛ መንፈስ አስበን ከግምጃ ቤታችንም ከኪሳችንም ከምእመናንም ከበጎ አድራጊዎችም ከመልካም ልብም የሚሰጡ ነገሮች ይኖራሉና እነዚያን ማድረግ እንድንችል ነው። እንግዲህ አሁን ግንዛቤ ነው ምን ማድረግ እንዳለብን። ሰዓቱ አጠረች። ጠዋት ስብሰባ ሲኖዶስ አቋርጠን ነው የመጣ ነው ሁለታችንም። የቅዱስ ፓትርያርኩ ያው ቀብርን ሽኝትን በተመለከተ አባቶች እዛ ሲወያዩ ያው ይሄም ሌላ ቀብር ብለን ነው የመጣ ነው። አሁንም ሰዓቶቻችን በሌላ ጉዳይ የተያዙ ስለሆኑ ባጭሩ ምን እናድርግ የሚል ነገር ከእናንተ እስቲ ሀሳብ አምጡ። እንደ ኮሚቴ ነገር ማዋቀር ጥሩ ነው። ከዛ በኋላ ያ ኮሚቴ ምናልባት ሁሉንም አብያተ ክርስቲያናት በየደረጃቸው ማድረግ የሚገባውን እንዲያደርግ ነው። ቅድም እንዳልነው አሁን እንደ አዲስ አበባ ሀገረ ስብከት እንደሌላ ጊዜ ቢሆን ኖሮ ይህን ስብሰባ እንጠራም ነበር። ምክንያቱም አሁን የአዲስ አበባ ሀገረ ስብከት አምና 106 ሚሊዮን ለሁሉም አህጉረ ስብከት ሰጥቷ የነበረው ከዛ በፊትም ደግሞ በጣም የተቸገሩትን እያየን ሰጥተናል። ከ110 ሚሊዮን በላይ የአዲስ አበባ ሀገረ ስብከት ሰጥመላች ካትና ውስጥ የነበረችዋን ወደ ሁሉም ሄዳለች። አሁን ደግሞ እንደዚህማ ቋቱ ባዶ እንዳይሆን ያለችዋን ጥቂት ደግሞ ህንፃን ጀምር ብለን አሁን እንግዲህ ትላንትና ውል ተፈርሟል። በቃ ስራው ለመጀመር ከኮንትራክተሩ ጋር አሁን ወደ ቀጥታ ወደ ስራ ለመግባት ቁፋሮ ለመጀመር ግን ገንዘብ የለም። ገንዘቡን እግዚአብሔር ያመጣ ያዘጋጃል ብለን በእምነት ነው። የነበረቿ ትሄዳል። መነሻ ነገር ጥቂት ነው እና አሁን ምን ያስፈልጋል ማለት ነው ከየአብያተ ክርስቲያናቱ ትንሽ ትንሽ፣ ከዚህ የበለጠ ደግሞ ችግር ስለሌለ ከዚህ በኋላ ለምናስቀምጥለት ለባሰ የምንለው ነገር የለም። ለእኔ የሚገባኝ ከዚህ የበለጠ ችግር ምን ይመጣል ነው ምለው እና ይሄንን ታሳቢ አድርገን እንደኔ ኮሚቴ ፎርም ቢደረግ ከዛ በኋላ ጊዜ ወስዶ በጥበብ በሲስተም ሳይንዛዛ የራሱን እቅድና መርሃ ግብር አበጅቶ መስራት በሚችል የሚል ጥቆማ ነው። ነገር ግን ከእናንተ ደግሞ ሀሳቦች ካሉ የተሻሉ የበለጡ ነገሮች ካሉ እነዚያን ወስደን ብፁዕነታቸው እንግዲህ አስገንዝበዋል። ፈረስ ያደርሳል እንጂ አይዋጋም ነው አድርሰዋል እንትናቸው። አሁን መዋጋት ያለበት ይሄ ነው እና ሀሳብ ካላችሁ መላከ ፀሐይ አባ ኃይለ መለኮት በአቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤርምያስ የሰሜን ወሎና የአካባቢው አህጉረ ስብከት የኬሚሴ ሊቀ ጳጳስ፣ ክቡር ሊቀ ጉባኤ
የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ። እንግዲህ በዚህ መድረክ ምን እንደምንናገር አስጨናቂ ነው። የእናት አጀንዳ ነው የቀረበው። የሀገር ፈተና ነው። የቤተ ክርስቲያናችን ደግሞ የሰቆቃ ጊዜ ነው ብዬ ብገልጥ ስህተት ይሆናል ብዬ አላምንም። በዚህ መከራ ውስጥ ግን ብፁዕ አባታችን መከራውን አስችሎ ረመጡ ላይ ቆመው ቤተ ክርስቲያንን እንዲገልጧት፣ እናትነቷን እንዲያሳዩ፣ አቃፊነቷን እንዲያረጋግጡ የእናት ውለታ ለዘነጋው ትውልድ እናት ናት፣ የሁሉ አዛኝ ናት፣ አቃፊ ናት ብለው እንዲገልጧት የፈቀደ እግዚአብሔር ክብር ምስጋና ይግባው። በደጉ ጊዜ ሁሉም ሰው ነው፣ ሁሉም ይናገራል፣ ብዙ ይባል ይሆናል። መጽሐፍም እንዳለን ሁሉ ጻድቅ በጊዜ ርቱ ስለሆነ፣ በዚህ የመከራ ጊዜ ግን ከመከራው አልለይም ከህዝብ አልለይም ብለው ይህን በማድረጎ ከፍ ያለችው ቤተ ክርስቲያን ናት። ይህን ያደረገ እግዚአብሔርን እያመሰገንን እርስዎንም እድሜ ይስጥልን፣ እናከብረዎታለን በጣም። ይህን መከራ ደግሞ እናልፈዋለን የሚል እምነት አለኝ እኔ። በድላችንን ተተጠቀምንበት፣ መድረካችንን ተተጠቀምንበት። ከእኛ በላይ ከህዝቡ ውስጥ ቁስሉ አለ፣ ህመሙ አለ፣ በትንሹ አይተነዋል። እና ማድረግ ያለብንን እናደርጋለን። እዚያ ያለው ከደረቀ ምንጩ ከደረቀ ግድብ አለን ብለን አናምንም። የሁላችን ምንጭ ብፁዕ አቡነ ኤርምያስን ያስገኘች ቤተ ክርስቲያን እዚያ ነው ያለችው። ብፁዓን ሊቃነ ጳጳሳቱን ያስገኘች፣ የአሁኖቹን መምህራን ሊቃውንት ትልልቅ ምሁራን ያስገኘች ቤተ ክርስቲያን ያለች እዚያ ነው። ይልቁንም ደግሞ ቅድም እንደነገሩን የኛ የሚል ክፍል አለው እዚህ አካባቢ። የኛ የሚል ሌላ ቀንቃኝ አለ። በደካማ ጎናችን፣ በረሃባችን፣ በችግራችን ገብቶ የኛ የሚለው መሬቱን አይደለም፣ መሬቱን ጠቅልሎ አይወስደውም። የሰውን መንፈስ ሃይማኖቱን፣ ሃይማኖታዊነቱን ነው ማሳጣት የሚፈልገው። ና ህዝቡ ይህን ያህል ታግሶ እዚያው ጸንቶ ቆሞ እኛ ወዳለንበት ልምጣ ሳይል ያለውን ህዝብ ደርሰን ማጽናናት ቤተ ክርስቲያኗን ቢቻል ቢቻል እንደ እኔ እምነት እስከ ሰኔ ድረስ ክረምቱ ሳይገባ እነዚህ አብያተ ክርስቲያናት፣ እነዚህ መቅደሶች ተመልሰው ወደ መቀደሻነት መቀየር አለባቸው የሚል እምነት ነው ያለኝ። ብፁዕ አቡነ መልከ ጼዴቅ አባታችን እንዳሉት ጠንካራ የሆነ ኮሚቴ የሚያስተባብር አካል ቢኖረን ከዚያ ያለፈ መቶ ምናምን አብያተ ክርስቲያናት ነው ያሉ አዲስ አበባ፣ ለሁለትና ለሶስት ብንቀናጅ አንዱን ቤተ መቅደስ መልሰን መቅደስ ማድረግ አያቅተንም። ሳሊተ ምሕረትና ሲኤምሲ ቢቀናጁ ሲሆን ሁለት ሶስት መቅደስ ይሰራሉ። ካልሆነ አንድ መቅደስ ማደስ ወደ ነበረበት መመለስ አያቅተንም ብዬ አምናለሁ። ንዋየ ቅድሳቱንም ቤተ መቅደሱንም ወደ ነበረበት መመለስ የሚቻልበት አካሄድ ቢኖር በጎ ነው የሚል ምልከታ ነው። እኔም የአባቴን ሀሳብ የማዳብረው ይከብደናል የሚል ምንም አይነት እንትን ሊኖረን አይገባም። የእኛነታችንንም አቅም መግለጥ አለብን። በዚህ ወቅት ስርዓት እንዳይደግፈን፣ ስርዓቱ ገፍቶናል፣ ዘመን አይደግፈንም። ሃይማኖት ጠል ዘመን ላይ ነው ያለ ነው። ራሳችንን ማቆም ካልቻልን ማፈሪያ መሆን የለብንም፣ መሳለቂያ መሆን የለብንም። ጥቃቅን ነገር እያደረግን ነው፣ እውነት ነው። የትኛው እንደሚጠቅም አናውቅም። የተጠና ነገር ስላልሆነ ወደ 1.6 የሚደርስ እኔም አጣየ ልክ ያለው ደሴ ልክ ያለው ከዚያ በላይ ግን የትኛው እንደሚጠቅም አናውቅም። ዝም ብለን እንጠይቃለን፣ ቁሱንም ምኑንም አግበስብሰን እንልካለን መኪና እስከሚጠብ ድረስ። የተጠና ነገር ቢሆን ምን ያህል ቆርቆሮ ነው የሚያስፈልገን? ምን ያህል ምስማር ነው የሚያስፈልገን? ምን ያህል ብረት ነው የሚያስፈልገን? ለየትኛው ወረዳ ምንድን ነው ማድረግ ያለብን? መጀመሪያ አብያተ ክርስቲያናቱን ወደ ነበሩበት ለመመለስ እነዚህ በተጠና መንገድ የሚቀርቡ ቢሆን ህዝቡም እንግዲህ በዋግ ህምራ ይቸዋለሁ እኔ በትንሹ ምስማር ልቻል ቆርቆሮ ልቻል የሚል በጎ አድራጊ ይጭምራል። እና የተጠና ነገር ቢቀርብ ጠንካራ ኮሚቴ ቢቋቋም አብያተ ክርስቲያናቱ መቀናጀት ቢችሉ በብፁዕ አባታችን ሀሳብ ቶሎ እንድናገግም የሚያደርግን ስራ እንሰራለን የሚል እምነት አለኝ። ከዚያ ባለፈ ግን ዛሬ እንዲያው ይህን የሚባል ከሆነ እንደኔ እንዳለንበት አጥቢያ 100,000 ብር የሚጠቅም ከሆነ ለመነሻነት እሷን ቃል ልግባ፣ ግን ምገልጥበት አቅም ያቅተኛል በእውነት። ይሄን አይተን እነዚያ ቤተ መቅደሶች ተመልሰው ሲሰሩ የእኛ አገር ክረምት ስራ ያሰራም። አባቶች ከከተማ ስንወጣ ዳጡ
ቁልቁለቱ አቀበቱ ስራም ያሰራበት አይደለምና ከክረምት በፊት እነዚህ መቅደሶች አድሰን መልሰን ጠላት አሳፈረን በኩራት መገለጥ መቻል አለብን የሚል ማሳሰቢያ ለመስጠት ነው። ስለተፈቀደልኝ አመሰግናለሁ። እሺ መላከ ጻይ ቃለ ተሰማለን። እንግዲህ መንገዱን ከፍተውላችኋል። አሁን በዛውም ከተቀመ 100 ሺህ ብለዋል። አትተውም ትያዛለች ማለት ነው። በዛይ በቃል ግን ማለት አይደለም መነሻነት አልመጣቁም ሆነው እዛው መላከ መንክራት አባ ኤርሚያስ እሺ አመሰግናለሁ ስለተፈቀደልኝ። አንብዙአን አባቶቻችን ክብር ስራ አስጋጅ ይህንን ክፉ ጊዜ አሳልፎ የመከራ ጎርፍ ሲጎርፉበት ብፁዕነቶ የቤተ ክርስቲያን አባቶች ብፁዓን አባቶች በተጠላንበት ዘመን የቤተ ክርስቲያን አባቶች ምን አይነት ጠንካራ መንፈስ የመንፈስ ልዕልና እንዳለን ያየንበት ምልክታችን ነውና ቤተ ክርስቲያኒቷን አስከብሯታል። ሁላችንንም ኮርተንቦታል። ከዛ መከራ ሳልፎ በእኛ መካከል ተገኝተው የቤተ ክርስቲያኒቷን ችግር በማህበረሰቡ በኢትዮጵያውያን ላይ የመጣውን ፈተና ለመንገርም ስላበቃዎት እግዚአብሔርን አመሰግናለሁ። እንግዲህ ትንሽ ወደ ኋላ ብዬ ይህንን ችግር ከመከሰቱ በፊት ላሊበላን ለማየት ለመሳለም ሂጄ ብዙ ወረዳዎችን ብዙ አካባቢዎችን ጎብኝቻለሁ። ያኔ ሳይ በሰላሙ ሰዓት ነው። ካየሁ በኋላ ምንድነው የመጣብኝ? ይህ ሀገር ይህ አካባቢ መንግስት ያውቀዋል ወይ? በመዋቅር ይመራል ወይ? በመሃል ሀገር የምናየው መሰረተ ልማት አንድም ነገር አላየሁም። ያ የነበረውን አካባቢ ዛሬ ደግሞ ይህንን የመከራ ማዕበል የመከራ ጎርፍ ሲጎርፍበት ምንድን ነው የቀረው? ምንድን ነው ያለው? ምን አይነት ገጽታ ይኖረዋል ብዬ ሳሰላስል ነበር። እንደ እኔ እምነት በዚህ ሰዓት ብፁዕነቶ የወደመው ሀገረ ስብከቴ በሐዘን በጨለማ የተዋጠው ህዝቤ ምን ላድርግ ልጆቼ ቢሉ ይበቃ ነበረ። ለቅሰውን ስናይ እርሶ እዛ ሆነው ነው ያዩት፣ እኛ በርቀት አብረን ስናለቅስ አብረን ስናዝን የወደመውን ስናይ በተለያየ መልኩ ከኢትዮጵያውያን የተሰወረ ምስጢር በዛ አካባቢ የተከሰተ ነገር የለም። ዓለም የሚያውቀው አደጋ ነው። ዓለም ያወቀው ዓለም ያየው ዓለም የሰማው ችግር ነው። መፍትሄው ብፁዕነቱ አስቀምጠውታል። መንግስት የመንግስት ተቋማትን ከመስተሳሰሩ በፊት የከተማችን አስተዳደር ወይዘሮ አዳነች አቤቤ ከዛ በፊት ምን ታደርግ ነበር? በአፋር ግንባር ተገኝታለች በሬጭና፣ በጎንደር ግንባር ተገኝታለች በሬጭና፣ በሰሜን ወሎም እንደዚሁ በየግንባሩ ተገኝታለች። የሰሜን ወሎ የወደመውን አብያተ ክርስቲያናት በሌሎችንም ቦታ መልሰን ለመገንባት አይደል፣ ለመልሰን ለማደስ አይደለም፣ የተሻለ ነገር ለመስራት ከአዲስ አበባ ሀገረ ስብከት አቅም በታች እንጂ በላይ አይደለም። እንገነባለን፣ እንሰራለን። አሰራሩ እንዴት ይሁን የሚለው ግን በተጠና መልኩ ቢሆን በበላይነት የችግሩ አካል የሆኑት ብፁዕነታቸውን ባካተተ መልኩ ቅድሚያ የሚሰጠው ምንድን ነው፣ ቅድሚያ የሚያስፈልገው ምንድን ነው የሚለውን ነገር ኮሚቴ ምናልባት እንዳይንዛዘ በኮሚቴ በደብዳቤ ብንታዘዝ እያንዳንዱ አድባራት እያንዳንዱ ገዳማት አቅማችንን ሀገረ ስብከቱም ጠንቅቆ ስለሚያውቅ በአቅማችን ልክ ይህንን አብይ ጾም ሌላ ስራ ባይኖረን የፈረሰውን ከመገንባት ያዘነውን ከማጽናናት የወደመውን ከማልማትስ
ሌላ ስራ ምን ሊኖረን ይችላል? ብዙነቶ አገረ ስብከቱ ገንዘብ የለም ብለውናል። በዚህ መልኩ እንደውም ባይገለጽ አለን። እግዚአብሔር ይመስገን። የኢትዮጵያ ኦርቶዶክስ ቤተክርስቲያን የኛ ያያያስ ችግር ያመራር ችግር ካልሆነ በቀር ምን አጣች? ብዙ ምእመናን አሉ። ምን እናድርግ የሚሉ ምን እንታዘዝ የሚሉ ስለዚህ ያለንን ተጠቅመን ይህንን ሞሾ በልማትና መልሰን በማልማት ቁጭታችን መወጣት እንጂ ሁሉ ችግሩን መናገር ሁሉ ያዘኑን መናገር ለፈጸሙ ሰዎች የበለጠ ደስታ ስለሚፈጥር መልሰን በማልማት ቁጭታችን እንወጣ። አመሰግናለሁ። ጥሩ እንግዲህ አንድ ብቻ ሶስት ይሙላና አሁን ወደ መቋጫ ነው ምንድን ያው እንደተባለው ችግሩን ስላበዛ ነው መፍትሄ አይሆንም። እሺ የመጨረሻ ነው ከዛ ወደ መቋጫው ችግሩ እንዳል ተብሏል። ንግግር ድግግሞች ነው የሚመጣው ሌላ አዲስ እሺ ብፁዓን አበው ሊቃነ ጳጳሳት ክቡር ስራ አስኪያጃችን እንደተነገረው መላከ ጻይ አባ ኃይለ መለኮትም ጠቁመውታል። አሁን ለጊዜያዊ መፍትሄ ነው አዲስ አበባ ገዳማትና አድባራት ሊያደርግ የሚችለው። ነገር ግን በተናጠል ባይሆን እኔ እናደርጋለሁ የሚለው ባይሆን በተጠና ሁኔታ ኮሚቴ የሚባል ነገር ተዋቅሮ አንዳንዴ በአዲስ አበባ ሀገረ ስብከት ኮሚቴ ሲዋቀር ችግሮች አሉ። እያንዳንዱን ደብር አቅም ያላገናዘበ ገንዘብ ይጥሉብን ነበር ኮሚቴዎች። ያ ሳይሆን ትክክለኛ የሆነ እያንዳንዱን አጥቢያ አቅም የሚያውቅ ኮሚቴ በብፁዕነታቸው የሚመራ ሆኖ የተጠና ኮሚቴ ሆኖ ስራው ቢጀመር ጥሩ ነው። እኔም የራሴን ይህን ያህል ብል ያም ይህን ያህል ብል ሊሆን አይችልም። ኮሚቴው አጥንቶ ሁሉን ነገር ቢያደርግ ምክንያቱም አቅማቸው የማይችል ደሞዝ መክፈል የማይችሉ አብያተ ክርስቲያናትም ስለሚኖሩ ስለዚህን ግንዛቤ ያደረገ ኮሚቴ ቢዋቀር የተሻለ ይመስለኛል። ሌላው ብፁዕ አባታችን አሁን ይሄ የሲኖዶስ ስራ ነው። ሲኖዶስ ሊያደርገው የሚችለው ስራ አዲስ አበባ ሀገረ ስብከት ብቻ አይደለም፣ ሌሎች አህጉረ ስብከቶችም በዚህ ላይ ሊተባበሩ ይገባል። አይደለም ሊተባበሩ ይቅርና ሁሉም አዲስ አበባ ሀገረ ስብከት ላይ ነው ትኩረት የሚያደርገው። የተጎዳውም ያልተጎዳውም ያለውም የሌለውም ምልከታው እዚህ ነው። እኛ ብፁዕነታቸው ይበቁናል፣ ብፁዕነታቸው በሚሰጡን መመሪያ መሰረት መጓዝ እንችላለን። ያቺ ቤተ ክርስቲያን ከሌለች ይቺ ቤተ ክርስቲያን የለች። አሁን ያ ድንበር ላይ ስለሆነ ነው እንጂ ለእኛስ ነገ ምን ዋስትና አለን? ነገ ይገነባል፣ ቤተ ክርስቲያን እንገነባዋለን። ለቀጣይም ራሱ ያን አካባቢ ዋስትናው ምንድን ነው? ሪስኩን የሚወስደው ምንድን ነው? ማን ነው? ነገስ ቢሰራ በአግባቡ የሚጠበቅበት ሁኔታ ምቹ ነው ወይ? እኛ እንሰራዋለን። በጣም ቀላል ነው። አሁን እየነገሩ ያሉን እኮ 2 ሚሊዮን 3 ሚሊዮን 4 ሚሊዮን የሚያወጡ አብያተ ክርስቲያናት ያሉት እንደውም ገንዘቡን ባይጣል ራሱ ኮሚቴው ከተዋቀረ እያንዳንዱን አብያተ ክርስቲያናት 7 8 10 አብያተ ክርስቲያናት እየተቧደን አንድ ላይ ከኮሚቴው ጋር ሄዶ አካባቢውንም አይቶ ቅድሚያ ሊሰጥ የሚገባውን ነገር እየሰጠ መስራት እንችላለን። በተናጠል ግን ባይሆን የሚመረጡ ኮሚቴዎች ግን በጣም የሚያውቁ እያንዳንዱን ደብር አቅም መመዘን የሚችሉ ሰዎች ቢሆኑና ብንሰራው በአጭር ጊዜ ለማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ቃልዎት ያሰማልን፣ ይበቃናል ሀሳብ መስጠቱ። ባጭሩ እንግዲህ ወደ ቁም ነገሩ ጠቅለል ብለን መሄዱ ነው የሚሻለው። ሁሉም ነገር በደንብ ተገልጧል፣ ተብራርቷል። ስለዚህ
ቅድም አባ ኤርሚያስ እንዳሉት በኮሚቴ ሳይሆን በደብዳቤ ቢደርሰን ይንዛዛል ላሉት እሱ አይደለም የሚሆነው። እሱንም ደብዳቤ ለማድረስ ኮሚቴ ያስፈልገዋል። ምክንያቱም ደብዳቤ የተለመደ ነገር ነው። አሁን መልአከ አሚን ከገለጹት አንጻር እናንተ ይሄ ብሎ መጣል ይቻላል። ነገር ግን የተጠና መሆናል ለማጥናት ባይሆን ኮሚቴው ያው ብዙ ጊዜ ኮሚቴ በማብዛት ኮሚቴ በማቋቋም የሚንዛንዛውን አካሄድ ነው እንጂ ማስቀረት ኮሚቴው ጠቃሚ ነው። የተወሰኑ ሰዎች የተጠኑ ሰዎች የገባቸው ሰዎች ተጠንተው የሚያጠኑ ሰዎች መሆን አለባቸው። ስለዚህ ኮሚቴው አንደኛ ወሳኝ ነው። እሱ ነው አሁን የሚያስፈልገን በሐሳባችሁ እያሰላሰላችሁ ልትቆዩ የምትችሉት። ሁለተኛ ቀድም እንዳሉት መላከሳይ ጉዳዩ መጠናት አለበት። ያው የሚያጠናው ራሱ ኮሚቴው ሊሆን ይችላል። የኮሚቴው አጋዥም ሌላም ተባባሪ አጥኝም ሊኖር ይችላል። ስራውን የሚመራው ግን ኮሚቴው ይሆንና ቦታው ድረስ በመሄድ ይሁን መረጃዎች እዚሁ በማሰባሰብ እንግዲህ እሱ ነገም ይታይ ነው። ስለዚህ እንዳስፈላጊነቱ መሄድም ማስመጣትም ዶክመንቶችን አድርጎ ጥናት ይፈልጋል። ምንድን ነው አሁን የሚሰራው? ቤተ ክርስቲያን ነው? ንዋየ ቅድሳት ናቸው? የተጎዱ ሰዎች አሉ? ገንዘብ ነው? ቁሳቁስ ነው? እነዚህ ሁሉ ጥናት መደረግ ሁሉም እኩል አይደለም። ምን ያህል ለየትኛው ቦታ እንደየ ሁኔታቸው መጠናት አለባቸው። እነዚህን ለማድረግ እንግዲህ ኮሚቴው ከተሰየመ በኋላ አብያተ ክርስቲያናቱ ችግር የለም፣ ቅድም መልአከ አሚን ያሉት ስጋት አይኖርም። ሀገረ ስብከቱ ልምድ አለው። በአራት የተከፈሉ ናቸው እስካሁን በሚገባኝ፣ አምስተኛ ካልመጣ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እና አራተኛ ደረጃ ተብሎ የተቀመጡ አሉ። አንደኛ ደረጃ ምን ያህል መክፈት ላለበት አሁን ኮሚቴው ያጠናል። አቅምን የማያት ነው። ሁለተኛው ደረጃ ምን ያህል ይጠናል። ሶስተኛ አራተኛም ለተሳትፎ ቅድም እንዳላችሁት ችግር ሊኖር ይችላል። በየግን መስጠትን ለመልመድ 10 ብርም ቢሆን ሊታሰብ ይችላል። 10,000 ብርም ሊሆን ይችላል። በዚያ መልኩ ተደርጎ ተሰብስቦ ከዚያ በኋላ የሚደረገው አቅጣጫ ማስያዝ ነው። ዋ ነው ቅድም እንዳላችሁት ስራዊ ሲኖዶስ ነው። አዎ እኛ አሁን የምንሰራው ግን እንደ አዲስ አበባ ነው። እኛ የሲኖዶስ አባላት ነን። እዚህ ይሄ ባለን እኛ በምንችለው የምናደርገው አስተዋጽኦ ነው። ቅድም እንደተባለው ግን ሲኖዶሱ አዎ አዲስ አበባ ሀገረ ስብከት አለና ከዛው አሁንም ከዛ ይውጣ የሚለው ነገር ነው የማይኖረው። የተሰራው በቃ ተሰርቷል ማለት ነው። ገና ችግሩ ሲጀመር ለትግራይና ለቤኔሻንጉል እኮ 15 ሚሊዮን ሰጥተናል። ምንም ያልተነገረ ማን በሚዲያ ጨርሶ ያልተነገሩ 150 ሚሊዮን የሚደርስ ነገር ወጥቷል። ካምና ከችግሩ ግን አንዱም አልተነገረለትም። አዲስ አበባ ሀገረ ስብከት ግለሰቦች 25,000 ብር ሰጡ ተብሎ ይነገራል። እኛ በሚሊዮኖች እያወጣን አልተነገረ። እንግዲህ እንደ ጽድቅ ቆጥረ ነው ሊሆን ይችላል። በተቋም ደረጃ ግን ጽድቅ አይደለም። በግለሰብ ደረጃ ነው ትህትና ሊሆን የሚችለው። ቢታወቅ ኖሮ አዲስ አበባ ሀገረ ስብከት መንግስትንም ጭምር ነው የረዳው። ለመንግስትም እኮ አሁን ቅድም አፋር ያላችሁት እኮ እኛ የሰጠነው ብር ነው። ወስዶ የሰጡት ከንቲባ የእኛ ብር ነው። በሃይማኖት ተቋማት አንደኛውን ደረጃ አዲስ አበባ ሀገረ ስብከት ነው። ይህ ሁሉ አይነገርም ማለት ነው። እንግዲህ ወደፊት ሚዲያችንን በማጠናከር ይሄ ቤተ ክርስቲያኗ ለሀገር ለወገን የምትሰጠውን አስተዋጽኦ ማስተዋወቅም ያስፈልጋል። እንዳልሰራች እንዳትቆጠር ማለት ነው። ይህ የነገ የቤት ስራ ሆኖ አሁንም ግን አዲስ አበባ ዝግጁነቱ ሲኖዶስም ቢመጣ እኛ አሁን ያደረግነውን ነገር ይኸው በእኛ ስም ብሎ መስጠት ነው። ሌላ ነገር ሁለተኛ ትእዛዝ ቢመጣም የለንም ቅድም እንዳልናቸው። ስለዚህ እንደ መልአከ ጸሐይ 100,000 መነሻ እንዳሉት አዲስ አበባ ሀገረ ስብከት ለሰሜን ወሎ፣ ለደቡብ ወሎ፣ ለዋግ ህምራ ከአፋር ያስቀረቡ ብር ነበር። ከዛሬ ነገ
ቦታ ሄደን ሰጣቸዋለን የሚል ትንሽም ብትሆን ማለት ነው አለች። እሷ መነሻ ትሆናለች ለዚህ እንደ አዲስ አበባ ሀገረ ስብከት ይብዛም ይነስም ያ ነው። ሁሉም የአዲስ አበባ ሀገረ ስብከት ሀብት ነው። አዲስ አበባ ሀገረ ስብከት ቅድም ገንዘብ አሁን የለውም ስንል ቋቱ ላይ እንጂ እናንተ ጋር ያለው እኮ ገንዘብ የአዲስ አበባ ሀገረ ስብከት ነው፣ በቀጥታም በተዘዋዋሪም። ስለዚህ ምእመኑ የእኛ ገንዘብ ነው። የንስሐ አባት እንዲያሰጥ ማሰራት መቻል ነው በቃ ሀብታችን ማለት ነው። ያንን በትክክል ገቢ ወጪ ለትክክለኛ ጉዳይ እንዲውል ማድረግ ነው እንጂ ሀብታም ነው አዲስ አበባ ሀገረ ስብከት። ስለዚህ አሁንም ቅድም ሁላችሁም አምናችሁበታል፣ ገብቷችኋል። ይሄ መቼም ይሄን የሚቃወምና ይሄ የማይገባው ሰው አለ ብዬ አልልም። ቀጥታ ወደ ተግባር መሄድ ብቻ ነው እና ይሄን ስራ ለመስራት እንደ አዲስ አበባ ሀገረ ስብከትም እኛ እንደ ጽህፈት ቤት የምንቆጣጠር ኃላፊነት እንሰጣለን፣ ከኔ ጀምሮ ማለት ነው። የጉዳዩ ባለቤት ደግሞ ብፁዕነታቸው ያው ለማኙ ስለሆኑ ምን አደረሳችሁልኝ ማለት የእሳቸው ድርሻ ይሆናል። የእሳቸው ብቻ አይደለም፣ ምናልባት አሁን በዋናነት ፕሮግራሙ በብፁዕነታቸው ተያዘ እንጂ የብፁዕ አቡነ በርናባስ ሀገረ ስብከት እንደዛው ነው። እንግዲህ በዚህ መልኩ ስላልመጡ እንጂ ያንንም ታሳቢ አድርገን ብንሰራ በዋናነት ግን 109 ቤተ ክርስቲያን ቢባልም ምክንያቱም ብፁዕ አቡነ ኤርሚያስ ከሄዱ በኋላ ብፁዕ አቡነ በርናባስም ይመጣሉ። ተሚያ አድርሰናል ልንል ነው ወይስ ምን ልንላቸው? ስለዚህ አንደኛው የማይቀርዳ ከሆነ ከወዲሁ ማሰቡ ጥሩ ነው ማለት ነው። ወደ ኮሚቴው ጥቆማ እንሂድ። ጠንካራ ቅድም እንዳላችሁ ከተመረጡ በኋላ ስራ የሚሰሩ ግዴለሽ ያልሆኑ አባቶችን በቁጥር ሰባት ይሆንና ራሳቸው ደግሞ ካስፈለጋቸው ንዑስ ያቋቁማሉ፣ ጣቶች ያበጃሉ። አሁን እኛ ሰባት ሰዎችን በቂ ከሆነ ካልበቃም የግድ በሰባቱ አይማደ ምስጢር ብለን አንወስነውም፣ ልናበዛው እንችላለን። ሚንዛዛ ከሆነ ግን ሰባት ይበቃል። እሺ ሰባት እንምረጥና አይተን ደግሞ አካሄዱን አይተን እንሄዳለን። ጥሩ። እሺ ሊቀ ካህናት ጌታቸው ሚትባረክ አሰፋን ጠቁመን የአካባቢውም ሰው ስለሆኑ የበለጠ ለመረጃ ቅርብ ናቸው ከሚል ሰባት ሞላ። ስለዚህ በሊቀ ጉባኤ አባ ተክለ ሃይማኖት ሰብሳቢነት እነዚህ ሰባቱ ይመራሉ። እነዚህም መላከ ሰላም ይትባረክ፣ መላከ ፀሐይ በኃይለ መለኮት፣ መላከ ብርሃን ክብሩ፣ መላከ ገነት ልሳነ ወርቅ ተስፋ፣ መጋቤ ስርዓት ሳህሉ የማታ፣ እነዚህ ሰባቱ ናቸው። ማን ነው ሰባቱ? እንግዲህ ቅድም ባልነው መሰረት ኮሚቴዎች ናቸው። ከፈለጉ አስፈላጊ ነው ካሉ ካመኑበት ንዑስ ኮሚቴ ሊኖራቸው ይችላል። ስለዚህ ይሄ እንግዲህ ደብዳቤው ይደርሳቸዋል ማለት ነው። እንደ ኮሚቴ በዚሁ ብቻ የሚቀር አይደለም። ደብዳቤ ተጽፎ በጸሐፊው ይደርሳቸዋል። ህጋውያን ናቸው ማለት ነው። አዲስ አበባ ሀገረ ስብከትን የሚወክሉ ናቸው። የመጀመሪያ ስራቸው እንግዲህ ከየት እንደሚጀምሩ አሁን ግርድፍ ነገሩን እንጂ ዝርዝር ነገሩ ለነሱ እየመጣላቸው ይሄዳል። ጥናት ማድረግ ነው፣ ጥናት ማካሄድ። ስለዚህ የመጀመሪያ ጥናት በቅርብ ያሉ መረጃዎችን፣ ከዛ በኋላ ጉዞ ካስፈለገ እንደ ጉዞ፣ ሌላም የሚመጣላቸውን ሀሳብ ተከትለው ያው እኛም አለን እየነገሩን፣ ብፁዕነታቸውም አሉ እኔም አለው፣ እኛም እናማክራቸዋለን ማለት ነው። እነዚህን እንግዲህ አብያተ ክርስቲያናቱን ማጥናት ማቀናጀት፣
ስለዚህ የቤት ስራቸውን እነሱ ያሰቡትን ነገር ሲጨርሱ ጥናታቸው ይነግሩናል ማለት ነው። እንደ ሀገረ ስብከት ከጸደቀ በኋላ ወደ ስራ ይገባል ማለት ነው። ስለዚህ አሁን ንፉክ ሰው እንዳይኖር በተቻለ መጠን ሁሉም ለጋስ ይሁን ለመስጠት ተዘጋጁ። ያላችሁን ነገር አውጡ። ንዋየ ቅድሳቱም ይሁን ገንዘብም ይሁን ከዚህ የበለጠ ነገር የለም። ያው ከተቻለ ቅድም እንዳልኳችሁ የስጋት ስላለኝ ነው። ነገ ሌላውም ሀገረ ስብከት ያው ተመሳሳይ ችግር ይዞ ስለሚመጣ በአንዳንድ ሰሜን ወሎ ቢሆንም እነዚያንን ታሳቢ አድርገን ይሆን ነገር ከጸበሉ እንዲቀምሱ የሚደረግበት ነገር እንዲኖር ነው። ለዛሬ እዚሁ ላይ ይበቃናል አይደለም? እሺ።